በናቶ እስክንድር ነጋ ላይ ተመሰረተው የሽብር ክስ የዶክተር አብይ አህመድ አስተዳደር ያለው የፍትህ ስርዓት ምን ያህል ከዋት ዘመን የክስ ድራማ የወረደና የወደቀ እንደሆነ ማሳያን ያለው አቶ ሀብታሙ ያለው ሲጀመር በውሸት ክሱ ላይ ፊርማውን ያኖሩት የአቃቤ ጉ ምክትል አላፊ ከዚህ ቀደም በዋት ዘመን ሲፈጸም ለነበረው ግፍ ያበረከቱት የግፍ አስተዋጽኦ አለ ሲል የገለጸውን ለእናንተ ይዘናል ጠብቁን። በወጣቱ ተማሪ ሃይማኖት በዳዳ ገዳይ ላይ ዛሬ ተመሰረተው ክስም ታውቋል። ተክላይ ፍርድ ቤቷ ፕሬዝዳንት ወይዘሮ ማዛ የፖለቲካ ጫና የለብኝም በራሴ አይምሮ በነጻነት ነው እየሰራ ያለው ሲሉ ተጨማሪ ለሚነሱ ጥያቄዎች ማብራሪያ ሰጥቷል ይዘናል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች የህዋትን በክልሉ አሸናፊ ሆኖ መውጣት በገዛ እንደበታቸው እየገለጹና ተሸናፊነታቸውን እያመኑ ይገኛሉ። እንዲሁም ባሉን አስመልክቶም ከተለያዩ የመንግስት ተቋማት እንዲሁም የሃይማኖት አባቶች የተላለፈውን ጥሪ መጠነን ይዘናል። ወደ ታደመን ከላይ በሰማችኋቸውና በተጨማሪ ጉዳዮች ዛሬ ኢትዮታይምስ ልዩ መረጃ ዝርዝር ያጠነጥናል። ስለምትከታተሉም ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። በዚህ አጋጣሚ ለሁላችሁም ውድ ታዳሚያን መጪው 2013 ዓመተ ምህረት አዲሱ ዓመት የሰላም የጤና የፍቅር እንዲሆንልን እንመኛለን። ወደ ዝርዝሩ አለፍን። በትግራይ ክልላዊ ምርጫ የተሳተፉ ተቃዋሚ የፖለቲካ ፓርቲ አመራሮች ገዢው ህዝባዊ ወያኔ ሓርነት ትግራይ በከፍተኛ የድምጽ ብልጫ ሊያሸንፍ እንደሚችል ተናገሩ። ትላንት ጳጉሜ 4 ቀን 2012 ዓ.ም ምረት በተካሄደው ክልላዊ ምርጫ አምስት የፖለቲካ ፓርቲዎች ተሳትፈውበታል። የትግራይ ነጻነት ፓርቲ ሊቀመንበር አቶ ግርማይ በረሀ ህወሓት ምክር ቤቱን 100% ይቆጣጠራል በየፈራለው ለማንኛውም ውጤቱን ማየት ነው ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። የሳልሳይ ወያኔ ሊቀመንበር አቶ ኃይሉ ጎደፋይ በበኩላቸው ህዝባዊ ወያኔ ሓርነት ትግራይ ከክልሉ ምክር ቤት መቀመጫዎች 98 ወይንም 99 በመቶን ሊያሸንፍ እንደሚችል ቅድመ ግምታቸውን ተናግረዋል። የምርጫው የመጀመሪያ ውጤት ዛሬ ማምሻውን ይፋ ሊደረግ ይችላል ሲል የጀርመን ድምጽ ያማርኛው ክፍል ዘግቧል። የትግራይ ክልል የምርጫ ኮሚሽን ይፋ ባደረገው መርሃ ግብር መሰረት አጠቃላይ ምርጫው ውጤት መስከረም 3 ቀን 2013 ዓ.ም ይገለጻል። የትግራይ ምርጫ ኮሚሽን ኃላፊ ሙሉ ወርቅ ኪዳነ ማርያም የምርጫ ውጤቱን አዝማሚያ ለመናገር ጊዜው ገና ቢሆንም ህወሓት በከፍተኛ ልዩነት ቢያሸንፍ እንደማይገረሙ ለፈረንሳይ ዜና አገልግሎት ተናግረዋል። ህወሓት በጣም ጠንካራ ነው ያሉት ሙሉ ወርቅ ይሄ ከዚህ በፊትም የተረጋገጠ ነው ሲሉ አክለዋል። የፌዴሬሽን ምክር ቤት የማይጸናና ተፈጻሚነት የሌለው ይሆናል ባለው ምርጫ አምስት የፖለቲካ ፓርቲዎች ተሳትፈዋል። እነሱም ህዝባዊ ወያነ ሓርነት ትግራይ ህወሓት፣ ሳልሳይ ወያነ ትግራይ ሳወት፣ ብሔራዊ ባይቶና አባይ ትግራይ ባይቶና፣ የአሲምባ ዲሞክራሲያዊ ፓርቲ አዴፓ እንዲሁም የትግራይ ነጻነት ፓርቲ ውናት ናቸው። የኢኮኖሚ ባለሙያውና ታሪክ ነክ ጉዳዮች ላይ ተንታኔ ሲሰጥ የሚታወቀው አቻሜለ ታመሩ በአቶ እስክንድር ነጋ ላይ የሽብር ክስ መከፈቱን አስመልክቶ ሀሳቡን አጋርቷል። እስክንድር ነጋ ለኢትዮጵያ ህዝብ አንድነትና እኩልነት እድሜ ልኩን ሲደክም የኖረ ዓለም የመሰከረለት የሰላም ሰው መሆኑን የተናገረው አቻሜለ የእስክንድር ነጋ ጥፋት በአብይ አህመድ የአፓርታይድ አገዛዝ ድጋፍ እየተካሄደ ያለው የዘር ፍጅት አስቀድሞ የታየው መሆኑና በአብይ አህመድ መሪነት እየተካሄደ ያለውን አዲስ አበባን የመሰልቀጥ የኦሮሙማ ፕሮግራም በግንባር ቀደምትነት መቃወሙ ብቻ ነው ብሏል። ከዚህ ውጪ በእውነተኛ ህግ ፊት በግፍ የሽብር ክስ የተመሰረተበት ከሰላሙ ሰው ከእስክንድር ነጋ ብቻ ሳይሆን ወንጀለኛ እያለ ከሚከሳቸው ሰዎች ሁሉ የከፋው ወንጀለኛ ኢትዮጵያ ውስጥ የቆመው የወንጀል ስርዓት ቁንጮ የሆነው አብይ አህመድ ነው በማለት አክሏል። የዛሬ የግፍ ፍርድ ወንጀለኛው እስክንድር ነጋ ግን የግፍ ፍርድ እንዲበየንበት ትዕዛዝ ከሚሰጠው ከአብይ አህመድ በላይ የነገ ባለ ታሪክ ነው በማለትም ጭምር። ሃይማኖት በዳዳን ገሏል የተባለው ወጣት በከባድ ውንብድና ወንጀል ዛሬ ክስ ተመሰረተበት። የ28 ዓመቷን የጥቁር አንበሳ የድህረ ምረቃ የህክምና ተማሪ ሃይማኖት በዳዳን ግንቦት 17 ቀን 2012 ዓ ም በኮሌጁ አስተዳደር ህንፃ ላይ በሚገኘው ላቦራቶሪ ክፍል ለምርምር በገባችበት ወቅት በስለት ወቅቱ ገሏል የተባለው ወጣት ደግነት ወርቁ በውንብድና ወንጀል አቃቤ ህግ ክስ መስርቶበታል። ዛሬ ጳጉሜ 5 ቀን 2012 ዓ ም በልደታ ፍርድ ቤት ክስ የተመሰረተበት ተጠርጣሪው በመንግስት ጠበቃ የቆመለት ሲሆን ተከሳሹ መስከረም 11 ቀን 2013 ዓ ም መልስ ይዞ እንዲቀርብ ቀጠሮ ተሰጥቶታል። የተከሳሹ ጓደኛ ምህረቱ ሚጣ ተከሳሽ ወንጀሉን ሲፈጽም ተባባሪ ሆነሃል በሚል ክስ ቀርቦበታል።
የመተጋገዝና የመረዳዳት ባህላችን በአዲሱ ዓመትም ተጠናክሮ ሊቀጥል ይገባል አሉ የተለያዩ የእምነት ተቋማት ሃይማኖት አባቶች። የ2013 አዲስ ዓመትን ምክንያት በማድረግ የሃይማኖት አባቶች መልእክት አስተላልፈዋል። የሃይማኖት አባቶቹ በመልእክታቸው ያለፈው መጥፎ ነገር እንዳይደገም መልካም ነገር ሀገርና ዜጋን ይወርስ ዘንድ እንደየእምነታቸው የአዲስ ዓመት የመልካም ምኞት መግለጫቸውን አሰምተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ በመልእክታቸው እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ ብለዋል። የጊዜ ሽክርክሪት በፈጣሪ ህግና ቁጥጥር ስር የሚሆን ፍጡራን ሊቆጣጠሩት ያልተፈቀደላቸው ነገር ግን በአግባቡ እንዲጠቀሙበት የተፈቀደላቸው ነው ብለዋል። ባለፈው ዓመት የኢትዮጵያዊነት እሴትን የሸረሸሩ ድርጊቶች ተፈጥሮ ያለፉ መሆናቸውን ያነሱት ብፁዕ ወቅዱስ አቡነ ማትያስ ተሞክሮዎች ካለፉ ነገሮች ዓመታት የሚወሰዱ ቢሆኑም መልካም ነገሮችን መውሰድ ይገባል ብለዋል። የእስልምና ጉዳዮች ጠቅላይ ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ዑመር እንድሪስም እንኳን አደረሳቸው ያሉ ሲሆን እኛ የሰው ልጆች የሰውነት ጠባይ ተሰጥቶን የሚጠቅመንን የምንከተል ያድርገን ብለዋል። የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ሱራፌልም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸውም ፈጣሪ አዲስ ዓመትን ሲሰጠን ለሰዎች ደስ ለሚያሰኝ ጥቅምና እርሱ ለሚፈልገው ዓላማ መሆኑ ሊዘነጋ አይገባም ብለዋል። ያለፈው ዓመት ግጭቶች፣ ኮቪድ-19፣ የጎርፍ አደጋ፣ አንበጣና ሌሎችም ከፊል ብርሃን ከፊል ጽልመት ሆኖ ዓመቱ እንዲያልፍ ሆኗል ነው ያሉት። የሰው ልጅ ለራስ ከማሰብ በላይ ለሌሎች ወገኖቹን ማሰብ ፈጣሪ ከሚወደው መካከል መሆኑንም ጠቅሰዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ 2012 በዛሬው ዕለት ሲቋጭ ትቷቸው ካለፋቸው መልካም ነገሮችም በተቃረነ ለ2013 የሚያልፍ መልካም ያልሆኑ ነገሮች እንዳሉ ጠቅሰዋል። ይህንን ደግሞ በመተጋገዝና መደማመጥ ማለፍ እንደሚቻል ገልጸዋል። ሁሉንም የምታቅፍ ሀገር ለመመስረት አለመግባባቶችን በጦር መሳሪያ አፈሙዝ ከመፍታት በዘለለ የምክክር መድረኮችን ማስፋት እንደሚገባ በቤተ ክርስቲያናቸው ስም ጥሪ አቅርበዋል። የሃይማኖት አባቶቹ በ2013 ዓ.ም አዲስ ዓመት የሰላም ይሆን ዘንድ ሁሉም የበኩሉ እንዲወጣ ጠይቀዋል። የህዳሴ ግድብን ጨምሮ የተለያዩ የሀገር ፕሮጀክቶችም ላይ የተጀመሩ ተሳትፎችም በተጠናከረ መልኩ ይቀጥሉ ዘንድም ነው መልእክት ያስተላለፉት። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ አሸናፊ ምንም አይነት የፖለቲካ ጫና በቀጥታም ይሁን በተዘዋዋሪ አልደረሰብኝም ብለዋል። ወይዘሮ ማዓዛ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ነው ምንም አይነት የፖለቲካ ጫና በቀጥታም ይሁን በተዘዋዋሪ አልደረሰብኝም ሲሉ የተናገሩት። ፕሬዝዳንቷ እንደ ምሳሌ አንድ ያለፈ ክስተትን አንስተዋል። አንድ ጊዜ ውጭ ሀገር ሄጄ ስመጣ የስራ ባልደረቦቼ የዳኞች የአቃቤ ህጎችና የጠበቆች ስብሰባ ጠቅላይ ሚኒስትሩ ስለጠሩ ዛሬ ቀጠሮችን እያስተላለፍን ነው ያሉኝ። እኔ ግን ለጠቅላይ ሚኒስትሩ ስልክ አንስቼ ደውዬ ዳኞችን ስብሰባ መጥራት አስፈላጊ አይደለም ስላቸው ምንም ነገር አላሉኝም ሲሉ ተናግረዋል። እኛማ የህግ ባለሙያ ሲባል ሁሉንም እየጠራን ነበር አሉኝ። እኔ በዚህ በጣም ነው ያከበርኳቸው ያሉት ፕሬዝዳንቷ፣ ይህም ብቻ ሳይሆን በስብሰባው ላይ እንደተናገሩት እኔማ ዳኞችን ልጠራ ነበር አንተ ምን አገባህና ነው ዳኞችን የምጠራው ተብዬ ነው ብለው ተናገሩ ሲሉ ነው ወይዘሮ ማዓዛ አሸናፊ ያስረዱት። አሁንም ድረስ ፍርድ ቤት ጠንካራና ነጻ ተቋም እንዲሆን የፖለቲካ ፍላጎቱ አለ ሲሉም አክለዋል። ፍርድ ቤቱን እንደ ተቋም ነጻ እንዲሆን ማድረግ በጀት ራሳችን በፓርላማ ተደራድረን ለማምጣት መቻላችን፣ በጀት ለማሳደግ መቻላችን፣ ዳኞች ነጻ ሆነው እንዲሰሩ ግልጽ የሆነ አቋም በፍርድ ቤቱ መያዙ፣ ከሌሎች አካላት ተጽዕኖ አለመኖሩ የሚሉ ሀሳቦች በፕሬዝዳንቱ የተነሱ ናቸው። የዳኞች የረዥም ጊዜ ጥያቄ የሆነው ጥቅማ ጥቅምና ደመወዝ ሁኔታ ውሳኔ ማግኘቱን፣ ተጀምሮ ለረጅም ጊዜ የቆመ የነበረው የዳኞች መኖሪያ ቤት ግንባታ መጠናቀቁ፣ አገልግሎቱን ለማሻሻል ተጨማሪ ሬጅስትራሮችን የመቅጠር ጉዳይና ረዳት ዳኞች መቀጠራቸውም፣ እንዲሁም አዋጆች እንዲወጡና የህግ ስርዓቱ እንዲዘረጋ የማድረግ እርምጃ መወሰዱም እንደ መልካም ጎን ተነስተዋል። ምቹ የስራ ቦታ እንዲፈጠር ባለው አስቸጋሪ ሁኔታ ውስጥም ሆኖ ለመስራት መሞከሩና ውጤትም መታየቱን የጠቀሱ ሲሆን በቀጣይ ዓመት የከፍተኛ ፍርድ ቤትና የፌዴራል ፍርድ ቤት ህንፃ ለመገንባት ስራ መጀመሩ በጎ ጎን ነው ሲሉ ነው የተናገሩት። በበለጠ ግን ተገልጋዩ ህዝብ ፈራጅ መሆን ይችላል ያሉት ፕሬዝዳንቷ ለስራችን ሁሌ አስተያየቶች ገንቢ ስለሚሆኑ ስራዎችን የተሻለ ለማድረግ ህብረተሰቡ ባገኘው አጋጣሚ አስተያየቱን ቢሰጥ መልካም ነው በማለት ማክለዋል። የኢትዮ 360 አቶ ሀብታሙ አያሌው ከሰዓታት በፊት በነበረው የዛሬ ምን አለ ቆይታ የሚከተሉትን ነጥቦች ነው ያነሳው። በአሁን ሰዓት ያለው ዶክተር አብይ አስተዳደር ስርዓት ያለው የፍትህ ስርዓት ፈጽሞ ከህወሓት የባሰ መንግስታዊ ውንብድና የሚፈጸምበት ነው ብሏል። በና አቶ እስክንድር ላይ የተመሰረተ የውሸት የሽብር ክስ በስተመጨረሻ ፊርማቸው ያሳረፉበት የአቃቤ ህግ ምክትል ኃላፊ አቶ ፍቃዱ ናቸው። እኚህ ሰው ከዚህ ቀደም አቶ አንዳርጋቸው እንዲሁም እነ እስክንድር በእስር በነበሩበት ጊዜ የሙስሊም መፍትሄ አፈላላጊ ኮሚቴም በእስር በነበሩበት
ሰዓት የሞት ፍርድ እንዲፈረድባቸው ለፍርድ ቤት ከሰው ጥያቄ ያቀረቡ ናቸው። የዶክተር አብይ አህመድ አስተዳደር ይህን ሰው ወንበሩን ከፍ አድርጎ ዛሬ ለምክትል አቃቢ ጋርጎ በእናቱ እስክንድር ነጋ የውሸት ክስ ላይ የውሸት ፊርማቸውን አሳርፏል። ይህም የአብይ አስተዳደር የፍትህ ዝንፈትን የሚያሳይ ነው ብሏል። የጠቅላይ ሚኒስትር አብይ አስተዳደር በአሁኑ ሰዓት ያለው ፍርዱ ናቲ ከነ አቶ ጌታቸው አሰፋ የውሸት ክስ ምስረታም የባሰ የወደቀ ነው ያለው። በዛ ጊዜ የነበረው የወረዳ አስቂኝና አስገራሚ ክሶች ዛሬ የአቃቢ ክስ ሆኖ ቀርቧልም ሲል ተችቷል። የሚያሳየው ጠቅላይ ሚኒስትር ዶክተር አብይ አህመድ የሰኔ 15ቱ ድምጽ ሳይነኩ እያስለፈለፋቸው እንደሆነ ማሳያ ነው። ዛሬ ላይ እስክንድር ለጋ ነው በቀረበው ክስ የሞጣው መስኪር ቃጠሎና ተያይዞ የቀረበ ሌላም ክስ አለ። ባልደራስን ከሰኔ 15ቱ ግድያ ጋር ማያይዞ የተወሰኑ አመራሮችን ማሰራቸው ይታወሳል። የጀነራል ሳረ ባለቤት ገዳዩ ለወራት ኮማ ውስጥ ገባ ተብሎ በመንግስት ይገለጽ እንጂ ገደል የተባለ ወታደር እግሩ ብቻ እንደተመታ ተናግረዋል። አቁን እንዳይወጣ በሚል በኮማ ቆየ ብለው ማሞኝተው ባልደራስን ለማጥመድ አስበው እንደማያዋጣቸው ሲያውቁ ለቋቸዋል ብሏል። በእናቱ እስክንድር ላይ በኦሮሞ ጠልነት የተመሰረተ ክስ አለ። በአሁኑ በሽብርተኝነቱ ክስ ማለት ነው። ኢንጂነር ታከለው ማንም በጉልበት ገልብጦ የማስገደል አላማ ወዘተርፈ የሚል ክስም ቀርቧል። ምክትል አቃቢ ህጉም ደግሞ ሳይጠይቅ እዛ ላይ ይፈርማል። የክሱ ሂደት ፈጽሞ ለፍርድ ቤት የማይመጥን ነው። አንዱን የሞት ፍርድ የተፈረደበትን ተከሳሽ አምጥተው ይህን ከመሰከርክ ቅጣት ይቀላል በሚል የውሸት ምስክርነት ያስመሰክራሉ። በግርግር የሞቱትን አስክሬንም እንደ ማስረጃነት ያጣቀሳሉ። ህብረተሰቡ እንኳንም ይሄን ኖራቸው አወቀ እንኳንም ክስ ብለው ይሄን ጻፉ ጉዳቸው ተጋለጠ ሲል ነው አቶ ሀብታሙ አያሌው ሐሳቡን የገለጸው።